የሸገርን ማስዋብ ምራፍሎት ፕሮጀክት ግንባታው ተጠናቀቆ ለጎብኚዎች ክፍት ተደርጓል ፕሮጀክቱን መርቀው ለአገልግሎት ክፍት ያደረጉት ጠቅላይ ሚኒስትር አብይ አህመድ አጭር ጊዜ ውስጥ በጥራት ተገንብቶ ለአገልግሎት ዝግጁ መደረጉንም ገልጸዋል የወዳጅነት ፓርክ ሁለተኛው ምዕራፍ ደረጃውን የጠበቀ የህፃናት መዝናኛ የቅርጫትና እጅ ኳስ መጫወቻዎች ስፍራ እንዲሁም ደግሞ ጥንዶች የሰርግ ፎቶቸውን የሚነሱበት ቦታን ጨምሮ ካፌና ሌሎችም ልዩ ልዩ ክዋኔዎች የሚደረጉባቸው ማራኪ መዝናኛ ቦታዎችን ያካተተ መሆኑ ተነግሯል ይህንን ፓርክ ለአንድ ሳምንት በነፃ መጎብኘት እንደሚቻል የገለጹት ጠቅላይ ሚኒስትር አብይ አህመድ ወላጆች ልጆቻቸውን ወደ ፓርኩ ይዘው በመምጣት እንዲዝናኑም ጠይቀዋል በተመሳሳይም ወላጆች ከልጆቻቸው ጋር በፓርክ ውስጥ እንዲዝናኑ ጥሪ ያቀረቡት የአዲስ አበባ ከንቲባ ዳነቻ አበቤ ፓርኩ አዲስ አበባን የቱሪስት መዳረሻ በማድረግ ረገድ ጉሊሚና እንዳለውም ተናግረዋል የትግራይ ህዝብ ከመከላከያ ሰራዊቱ ጋር የጀመረውን ትብብር እንዲያጠናክር መንግስት ጥሪ አቅርቧል የትግራይ ህዝብ ህወት ከጫነበት ቀንበር ነጻ እንዲሆን የኢትዮጵያ መከላከያ ሰራዊት መስዋዕትነት እየከፈለ መሆኑን የገለጸው የመንግስት ኮሚኒኬሽን አገልግሎት የታሰበውን ግብ እንዲያሳካም የትግራይ ህዝብ የማይተካ ሚና እየተጫወተ እንደሚገኝ አመልክቷል የመከላከያ ሰራዊቱን በመንከባከብ ስንቅ በማቀበል ስለተደበቁ የጦር መሳሪያዎች መረጃ በመስጠት መንገድ በመምራት እንዲሁም ደግሞ አካባቢውን በመጠበቅ የትግራይ ህዝብ ከሰራዊቱ ጎን መሳተፉን ገልጿል በመሆኑም የትግራይ ህዝብ ህወትን የምስለኔ ቲያትር በምስለኔነት ለኖረው ለ ህወት ቶከ መከላከያ ሰራዊት ጋር የጀመረውን ትብብር እንዲያጠናክርም ጥሪ ቀርቧል በሌላ ከዚሁ የሀገራችን የሰሜን ክፍል ጋር በተያዘ መንግስት ነጻ በወጡ የትግራይ አካባቢዎች ሰብዊ ድጋፍ ማቅረብ መጀመሩን አስታውቋል በትግራይ ክልል በህዝብ እንደራሴዎች ምክር ቤት በሽብርተኝነት ከተፈረጀው የህወት ቡድን ነጻ በወጡ አካባቢዎች መንግስት ምግብና ምግብ ነክ ያልሆኑ ሰብዊ ድጋፎችን ማጓጓዝ መጀመሩን ነው የኢትዮጵያ ደጋ ስጋት አመራር ኮሚሽን ያስታወቀው ኮሚሽኑ በመጀመሪያ ዙር ሺ ኩንታል የምግብ እህልና አልሚ ምግብ ነጻ ወደ ወጡ አካባቢዎች ማጓጓዝ መጀመሩን ገልጾ ሶስት የጭነት ተሽከርካሪዎች መድኃኒቶችንና የህክምና መገልገያ ቁሳቁሶችን ይዘው ወደ ክልሉ መሄዳቸውን አመልክቷል ተገልጿል በቀጣይም መንግስት በትግራይ ክልል የሚያደርገውን ሰብዊ ድጋፍ አጠናክሮ እንደሚቀጥል የገለጹልን የኢትዮጵያ አደጋ ስጋት አመራር ኮሚሽን የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ በጦርነቱ ሳቢያ አገልግሎት ያቋረጡ የመሰረተ ልማት አውታሮችን መልሶ ለማስጀመር በትኩረት እንደሚሰራም ለኢቤስ አዲስ ነገር ተናግረዋል አክለውም በቀጣይ በክልሉ ባለም አቀፍ ድርጅቶች የሚከናወነውን የእርዳታ ስርጭት በመንግስት በኩል ለማከናወን ጥረቶች እንደሚደረጉም ገልጸዋል የአዲስ አበባ ከተማ ፖሊስ ኮሚሽን በፖሊሲ አገልግሎት የላቀ አስተዋጽኦ ላበረከቱ የሰራዊቱ አመራሮችና አባላት እውቅናማና ማበረታቻ ሰጥቷል በእውቅናና ሽልማት መርሃ ላይ የተገኙት የአዲስ አበባ ከተማ ከንቲባ አበቤ ፖሊስ በቴክኖሎጂ በአደረጃጀት እንዲሁም ደግሞ ተደራሽነቱን በሚፈለገው አግባብ እያሰፋ እንዲሄድ ዘርፈ ብዙ ጥረት እየተደረገ መሆኑን አመልክተዋል የከተማን ሰላም ለማስጠበቅ የአዲስ አበባ ፖሊስ አመራሮችና አባላት ለከፈሉት ዋጋም እውቅናና ምስጋና እንደሚገባቸውም ገልጸዋል የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ተደረጋው በበኩላቸው የአዲስ አበባ ፖሊስ ከመለዩ ጸጥታ ተቋማት ጋር በመቀናጀት የከተማዋን ሁለንተናዊ ሰላም ማስጠበቅ መቻሉንም ተናግረዋል ተላላፊ ያልሆኑ በሽታዎች ለመከላከል በ290 የጤና ጣቢያዎች ና የመጀመሪያ ደረጃ ሆስፒታሎች የህክምና መገልገያ ቁሳቁስ አቅርቦትን ጨምሮ የህክምና አገልግሎቱን ተደራሽ የሚያደርጉ የተለያዩ ስራዎች መሰራቱን የጤና ሚኒስቴር አስታውቋል ሚኒስቴር መስሪያ ቤቱ በአሁኑ ሰዓት በሀገሪቱ ከ52 በመቶ በላይ ለሚሆኑ ሞት ምክንያት ተላላፊ ያልሆኑ በሽታዎች ናቸው ያለ ሲሆን ቀደም ሲል በከተሞች አካባቢ በብዛት ይታይ የነበረው ይህ ሁኔታ አሁን ላይ በሁሉም የሀገሪቱ ክፍሎች በመስፋፋት እንደሚገኝም አመልክቷል በሽታዎቹ ለመከላከልም በሀገር አቀፍ ደረጃ በተመረጡ 20 የጤና ተቋማት የባለ አቅም ግንባታ የመድኃኒትና የህክምና መገልገያ ቁሳቁስ አቅርቦት እንዲሁም ደግሞ ሌሎችም የጤናው ዘርፍ ግልጋሎቶች ለህብረተሰቡ ማቅረብ መጀመሩን ነው የጤና ሚኒስቴር ያስታወቀው ማህበረሰቡ ቅድመ ምርመራ በማድረግ የአካል ብቃት እንቅስቃሴዎችን በማዘውተር እንዲሁም ደግሞ የአመጋገብ ባህልን በማስተካከል ራሱንና ቤተሰቡን ተላላፊ ካልሆኑ በሽታዎች እንዲከላከልም አሳስቧል አዋሽ ኢንሹራንስ ላለፉት 27 ዓመታት ሲገለገልበት የቆየውን የንግድ ምልክቱን ቀይሯል ኩባንያው የንግድ ምልክቱን ለመቀየር ያስፈለገው አሁን የደረሰበት ደረጃን ለማመላከትና ለማቀፋዊ ደረጃውን የጠበቀ እንዲሆን በማሰብ መሆኑን ገልጿል ይህንን የንግድ ምልክት ቅየራ ጨረታ በማሸነፍ መቀመጫውን በኬንያ ያደረገ ድርጅት ስራውን ወስዶ ማጠናቀቁንም ሰምተናል ከ1700 በላይ ባለ አክሲዮኖች እንዳሉት የገለጸው አዋሽ ኢንሹራንስ አሁን ላይ አጠቃላይ ሀብቱ ከአራት ቢሊዮን ብር በላይ መድረሱንም ነው የገለጸው